ሰላም ጤና ይስጥልን እንደምንሰናበታችሁ ይህ ጤናችን በእጃችን የተሰኘው ቻናላችን ነው ጤናችን በእጃችን ስለ ስኳር በሽታ ምንነት ስለሚያስፈልገው ክትትልና እንክብካቤ የምንወያይበት የምንማማርበት ቻናል ነው እንዲሁም በዚህ ቻናል ስለተለያየ የጤና ጉዳዮች እንማማራለን እንመካከራለን በእውቀት የተደገፈ የጤና አጠባበቅ ረዘም ያለ ውጤታማ የሆነ ጤናማ የሆነ ኑሮ እንድንኖር ይረዳናል ያግዘናል ስለዚህም በቻናላችን ቤተሰብ የሆናችሁ እንኳን በደህና መጣችሁ ለዚህ ቻናል ደግሞ አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ በየጊዜው የሚወጡትን የጤና ትምህርቶች እንዳያልፎ ይሆኑ እንዲሁም ደግሞ የሰሙትን ለሌሎች በማሰማት ሰዎች ጤናቸውን በመጠበቅ ደስተኛና ጤነኛ እንዲኖሩ ይርዱ ያግዙ ለዛሬ የተዘጋጀውበት ታይፕ ቱ ዳያቤቲስ ወይም ደግሞ አይነት ሁለት የስኳር በሽታ በሚል ርዕስ ነው አይነት ሁለት የስኳር በሽታ ምንድን ነው መንስዎቹ ምንድን ምን አይነት ህክምናና ክትትል ያስፈልገዋል ምልክቶች ምንድናቸው ምንድን ናቸው በእነዚህ ነጥፎች ላይ እንነጋገራለን በድጋሚ እንኳን ወደ ቻናላችን መጣችሁ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቻናሉን ቤተሰብ እንዲሆኑን በድጋሚ ይጋብዛለሁኝ አስተናጋጃችሁ ሀና ነኝ አይነት ሁለት የስኳር በሽታ ወይም ደግሞ ታይፕ የስኳር በሽታ የምንለው እንደ ሌሎቹ የስኳር ህመም አይነቶች ሁሉ በደማችን ውስጥ ያለው የስኳር መጠን ከመጠን ብላይ ከፍ ሲል ነው ይህ የስኳር መጠን በዋናነት በሁለት ምክንያቶች ከፍ ሊል ይችላል የመጀመሪያው ቆሽታችን በቂ የሆነ ኢንሱሊን ማምረት ሲያቀተው ሌላው ደግሞ ቆሽታችን ኢንሱሊንን ያምርታል ነገር ግን ሰውነታችን ኢንሱሊንን ተቀብለው የሚያስተናግዱ የተለያዩ አይነት የሰውነታችን ክፍሎች ሴሎች ኢንሱሊንን አንቀበልም ብለው አመፃ ሲያስነሱ ወይም ደግሞ ኢንሱሊን ሬዚስታንስ ብለን ባለፉ የተነጋገርንበት ያ ሲያጋጥም ነው ማለት ነው ስለ ኢንሱሊን ሬዚስታንስ በቂ የሆነ መረጃ እንዲኖረው ተመልሰው ባለፈው ስለ ኢንሱሊን ሬዚስታንስ የተሰራውን ቪዲዮ ይመልከቱ ጥያቄ ካለውት በኮሜንት ይጠይቁ አይነት ሁለት የስኳር በሽታ እዚህ ምስሉ ላይ እንደምናየው በተለይ በኢንሱሊን ሬዚስታንስ የሚፈጠረው ኢንሱሊን ሬዚስታንስ ኖርማል በሆነ ሁኔታ ሲሆን ኢንሱሊን ግሉኮስን ይሸከማል ያንን ይዞ ወደ ተለያየ ሴሎች ይገባል ያለምንም ችግር ገብቶ ግሉኮሱን አድርሶ ስራውን ይጨርሳል ማለት ነው ኢንሱሊን ሬዚስታንስ ሲሆን ግን እዚህ ጋር እንደምናየው ሴሎቹ አናስገባም ብለው እዚህ አመፃ ሲያደረጉ እንችል እናያለን በዚህም ምክንያት ከዚህ ከውጭ ያለው ኢንሱሊን በስቷል ግሉኮሱም ደግሞ እዚህ ደም ውስጥ ያለው በስቷል ምክንያቱም ሰውነታችን ነቆሽታችን ኢንሱሊን ግሉኮስን በደም ስላችን ውስጥ ባየ ቁጥር ይሄ ነገር ብዙ ያስፈልገዋል ለምርት እያለ ያምርታል በዚህም ምክንያት ኢንሱሊን መጨመር ይመጣል ነገር ግን ግሉኮስን ኢንሱሊን ይዞ የመግባት እድሉን ሴሎቹ ስለዘጉበት እንዲሁ ፍሎ ተራው እንዲያረጋል ስለዚህ እንደምናየው ሁለቱም ጨምረዋል ኢንሱሊኑም ጨምሯል ጉልኮሱም ጨምሯል በኖርማል ሁኔታ ግን ስናየው እዚህ ጋር ኢንሱሊን እና ጉልኮስ ጥምር ጥምር እየተጣመሩ እየተጣመሩ ነው የሚሄዱት በዚህም ምክንያት ከመጠን በላይ የሆነ ኢንሱሊንም ወይም ደግሞ ከመጠን በላይ የሆነ ጉልኮስ አናይም ማለት ነው የስኳር ታይፕ ቱ ዳይቤትስ ወይም ደግሞ አይነት ሁለት የስኳር በሽታ መንስዎቹ ምንድን ናቸው የተለያየ መንስዎች ሊኖሮች ይችላሉ ለነገር ግን በዋናነት በመንስኤነት የሚጠቀሱት እነዚህ አሁን በዝርዝር የምናያቸው ነጥቦች ናቸው እና ነጥቦቹንም ደግሞ በደንብ አድርገው ልብ አድርገው ይከታተሉ ምክንያቱም ከዚህ ውስጥ አንዱ ወይም ሁለቱ እርስዎን የሚመለከት ከሆነ በደንብ አድርገው የሚያስፈልገውን ሁሉን ከብካቤ ክትትል በማድረግ ከሁለት አይነት ታይፕ ወይም ደግሞ አይነት ሁለት የስኳር በሽታ እንዳይጋለጡ ይረዳል ማለት ነው የመጀመሪያው በዋናነት የሚታየው በዋናነት የሚጠቀሰው ለሁለት ለአይነት ሁለት የስኳር በሽታ የክብደት የሰውነታችን ክብደት መጨመር ነው ሰውነታችን ከመጠን በላይ መወፈር ሲያጋጥመው ብዙ ነገሮች ይዛባሉ ከዚህም አንዱ አይነት ሁለት የስኳር በሽታ መጋለጥ ሌላው ደግሞ የስብ ስርጭት የስብ ስርጭት በተለይ በሆዳችን አካባቢ ያለው የስብ ስርጭት ለተለያየ የጤና ችግር ያጋልጠናል ወንድ ልጅ የወገቡ ዙሪያ ከመቶ አንድ ነጥብ ስድስት በላይ ወይም ደግሞ የሴት ልጅ የወገብ ዙሪያ ከሰማኒያ ስምንት ነጥብ ዘጠኝ ሴንቲሜትር በላይ ከሆነ በአይነት ሁለት የስኳር በሽታ የመያዝ አጋጣሚያቸው በጣም ከፍ ያለ ነው ስለዚህም እንግዲህ ሁል ከላይ ያየናቸው ሁለቱ ነጥቦች ሰው የሰውነት ክብደትን በተመለከተ የሰው በሰውነታችን ውስጥ ያለውን የስብ ስርጭት በተመለከተ ስለሆኑ እነዚህን ደግሞ እኛ መከታተል እኛ ደግሞ ማስወገድ የምንችላቸው ችግሮች ስለሆኑ እነዚህን ነገሮች እንዳይከስቱብን አይነት ሁለት የስኳር በሽታ ተከስቶ ለተለያየ የጤና ችግር እንዳይዳርገን የሰውነት ክብደታችንን በአግባቡ መቆጣጠር በጣም አስፈላጊ ነው ማለት ነው እነዚን ሁለት ደግሞ የሰውነት ክብደት ለመቆጣጠር እንዲሁም ደግሞ የስብስርጭትን በሰውነታችን ውስጥ ከመጠን ያለፈ እንዳይሆን ሊረዳን የሚችለው በቂ የአካል እንቅስቃሴ ነው በዚህም ምክንያት በቂ ያልሆነ የአካል እንቅስቃሴ ሰዎች አለማድረግ ሲጀምሩ ያም ለታይፕ ቱ ቤትስ ይዳረጋቸዋል ማለት ነው የአካል እንቅስቃሴ ሁለት አይነት ጥቅም አለው በርካታ ጥቅሞች አሉት ግን የስኳር በሽታን በመከታተልና ስኳር መጠንን በመቀነስ ደረጃ በጣም ዋና ዋና የምንላቸው ሁለት ነጥቦች አሉ የመጀመሪያው አካል እንቅስቃሴ ስናደርግ ክብደት ከመቀነሱ ሌላ ነገር ነው ከማድረጉ ውጭ ሰውነታችን ግሉኮስ እንዲጠቀም ያደርገዋል ብዙ ጊዜ ካሎሪ ስናቃጥል መጀመሪያ የሚቃጠለው የካሎሪ አይነት ጉልኮስ ነው ስለዚህ በዚህም የተነሳ በሰውነታችን ውስጥ ወይም ደግሞ በደማችን ውስጥ ከመጠን ያለፈ የግሉኮስ መጠን እንዳይኖር ይረዳናል ማለት ነው ሌላው ደግሞ ኢንሱሊን ኢንሱሊን ሬዚስተንስ ኢንሱሊንን ሬዚስት የሚያደርጉ ህዋሶቻችን ኢንሱሊንን በደም ተቀብለው እንዲያስተናግዱ ይረዳል ማለት ነው ስለዚህ የአካል እንቅስቃሴ እንኳን በደንብ በተገቢው ሁኔታ ማድረግ በአይነት ሁለት የስኳር በሽታ የመጠቃት እድላችንን በጣም በብዙ በብዙ ፐርሰንቴጅ ሊቀንስልን ይችላል ማለት ነው ሌላው የቤተሰብ ታሪክ ነው የቤተሰብ ታሪክ ወላጆች ወይም ደግሞ እህት ወንድም በስኳር በሽታ በስኳር በሽታ በአይነት አንድ ወይም በአይነት ሁለት ሊሆን ይችላል በዛ አጋጣሚና ሁኔታ ካሉ አንድ ሰው ስኳር በሽታ የመያዝ አጋጣሚ በጣም ሰፊ ነው እና እነዚህ ደግሞ እንዳይሆኑ ከላይ የተጠቀሱት ሶስቱ ነገሮች በማድረግ እንትኑን አጋጣሚውን መቀነስ እንችላለን ማለት ነው እድሜ የአንድ ሰው እድሜ ከአርባ አምስት ዓመት በላይ ሲሆን በርካታ የተለያዩ የጤና ችግሮች የመጋለጥ እድሉ እየሰፋ ነው የሚሄደው በተለይ አካል እንቅስቃሴ የማያደግ በአግባቡ የማይከታተል እንዲሁም ደግሞ የተለያየ አይነት ሱሶች መጠመድ ሲጋራ ማጨስ አልኮል መጠጣት እነዚህን የመሳሰሉ ነገሮችን የሚያዘወትር ከሆነ በርካታ የጤና ቀሶች ሊያጋጥሙት ይችላሉ ከጤና ቀሶቹ አንዱ ደግሞ ይህ አይነት ሁለት የስኳር በሽታ የምንለው ነው ሌላው የቅድመ ስኳር በሽታ ቅድመ እንዲሁ በሰፊው ባለፉት ቪዲዮ ተነጋግረናል ስለዚህ ቅድመ ስኳር በሽታ ምን እንደሆነ ለማወቅ የምትፈልጉ መለስ ብላችሁ የቅድመ ስኳር በሽታ ላይ የሰራሁትን ቪዲዮ መመልከት ትችላላችሁ ቅድመ ስኳር በሽታ ነው በሆነ ሁኔታ ህክምና ካልተደረገለት እኛም ደግሞ የሚገባንን በሀኪሞቻችን የምንመከራቸውን ምክሮች በአግባቡ ማድረግ ካልቻልን ወደ ታይፕቱ የመሄድ እድሉ በጣም ሰፊ ነው ማለት ነው ምልክቶች ውስጥ ምንድን ናቸው ታይፕ ቱ ዳያቤቲስ ወይም ደግሞ አይነት ሁለት የስኳር በሽታ ምልክቶቹ ምንድን ስንል ከታይፕ ዋን ጋር ብዙ ተመሳሳይነት አላቸው ግን ለየት የሚያደርገው ምንድን ነው ታይፕ ቱ ላይ አብዛኛውን ጊዜ እነዚህ ችግሮች የምናያቸው ችግሩ በጣም ስር ከሰደደ በኋላ ነው ታይፕ ዋን ልክ ሰውነታችን ወይም ቆሽታችን ኢንሱሊንን ማምረት በአንድ ጊዜ ስለሆነ የሚያቆመው እነዚህ ምልክቶች በፍጥነት እናያለን ስለዚህም ነው በፍጥነት ወደ ህክምና እንድንሄድ ምክንያት ይሆንናል ማለት ነው ታይቱ ላይ ግን በተወሰነ መልኩም ቢሆን ኢንሱሊን ስለሚያመርት እነዚህ ችግሮች በፍጥነት ጎልቶ አይታዩም ለዚህ ነው ችግሮቹ ክሮኒክ ስለሆኑ ሰውነታችንን በአግባቡ ማናዳምጥ ህክምና በአግባቡ ማንከታተል ከሆነ እነዚህ ችግሮችን ለማየት ረጅም ጊዜ ይወስዳል እነዚህን ችግሮች ደግሞ ማየት ከጀመርን አብዛኛውን ጊዜ የአይነት ሁለት የስኳር ህመም ሌላ ጉዳት በሰውነታችን ላይ አድርሷል ማለት ነው እና እኔ እንደ ጤና ባለሙያ የመክረው ነገር ቢኖር በተለይ እድሜ ከአርባ አምስት በላይ የሆነ ማንም ሰው አንዋል ቼክፕ ደግሞ የህክምና አጋጣሚና የህክምና እድሉ ያለው ሰው ሁሉ አነዋል ቼክፕ ቢያደርግ የተለያዩ የህክምና ምርመራዎች አሉ እነሱን አድርጎ ያለበትን የጤና ሁኔታ ቢረዳ እና ቢያውቅ ማድረግ ያለበትን ክትትልና እንክብካቤ ማድረግ ይችላል ለሌላ ችግር ሳይጋለጥ ማለት ነው ምክንያቱም ክትትልና ቁጥጥር ያልተደረገለት የስኳር በሽታ በጣም በጣም ለብዙ ችግሮች እና ሁኔታዎች ያጋልጣል ችግሮቹ ደግሞ በስኳር ምክንያት የሚከሰቱት ችግሮች አንድ የመከሰት ከጀመሩ አብዛኞቹ ሪቨርስ አይሆኑም ወይም ደግሞ ታክሞ ወደ ቀደመ ቦታቸው መመለስ አይችሉም እና ስለዚህ እንደው አደራ በድጋሚ ምልክቶቹን ብቻ እስክና ያንጠብቅ የህክምና አጋጣሚና እድል ያለን ሰዎች ሁሉ ወደ ሀኪም ጋር በመሄድ የጤና ያሊ ነው የጤናችን ሁኔታ ምን እንደሆነ ተረድተን የሚገባንን እንክብካቤ መውሰድ እንድንችለላለ ምልክቶቹን ለመዘርዘር ያህል የመጀመሪያ ውሃ ቶልቶሎ መጥማት ነው ዋዘወትሮ መሽናት እንዲሁም ከፍተኛ የሆነ ረሃብ ያልታሰበ የክብደት መቀነስ መበሳጨት እና ሌሎች የስሜት ለውጦች ድካምና የድካም ስሜቶች አይን ብዥ ማለት እነዚህን የመሳሰሉ ችግሮች ማለት ነው ህክምና ውስጥ ምንድን ነው እንዴት አድርገን ነው ከተነገረን በኋላ ዲያቢቲስ ሁለት ታይፕ ቱ ዲያቢቲስ ወይም ደግሞ አይነት ሁለት የስኳር በሽታ ያለባችሁ ከተባለ በኋላ እንዴት አድርገን ነው ህክምና የምናደርገው የመጀመሪያው ህክምና ቁጥሩ ኤዋንሲ ወይም ደግሞ የሶስት ወር አቨሬጁ በጣም ከፍ ያለ ካልሆነ በምግብና በስፖርት እንድንከታተለው ሀኪሞቻችን ምክር ይሰጡናል ያንን ደግሞ ማድረግ ካልቻለን ወይም ደግሞ የሶስት ወር ኤ 1 ሲ ከሀኪሞቹ ከሚፈልጉት ቁጥር በላይ ከሆነ እንክብል ይሰጡናል ያንን ክብል ደግሞ እየወሰድን አመጋገባችንን አስተካክለን የአካል እንቅስቃሴ አድርገን ነው ጤና ደስተኛ መኖር እንችላለን ነገር ግን እንክብሉንም እየወሰድን አመጋገባችን ካላስተካከለን የሰውነት ክብደታችን ካልቀነስን የአካል እንቅስቃሴን ማድረግ በተገቢው ካላደረግን ወደ ኢንሱሊን መውሰድ ልንመጣ እንችላለን አብዛኛውን ጊዜ ኢንሱሊን የሚወስዱት በታይፕ ዋን ዳያቤቲስ የተጠቁ ሰዎች ናቸው ነገር ግን ታይፕ በቂ እንክብካቤ እና በቂ የሆነ ደግሞ ትኩረት ለራሳቸው የማይሰጡ ሰዎች ወደ ኢንሱሊን መሸጋገር ይችላሉ እና ወደዛ ከመሸጋገር በፊት በእንክብል በአመጋገብ የአካል እንቅስቃሴን አዘውትሮ በመስራት ብቻል ብቻል በደንብ አድርገን ሰውነት ክብደታችንን ቀንሰን ከእንክብሉ ወረድ የምንችልበት አጋጣሚዎች ሊኖሩ ይችላሉ ያ ካልሆነ ግን እንደ አትሊስት ቢያንስ ቢያንስ እንክብሉን አመጋገቡን ያካል እንቅስቃሴውን እነዛን እየተከታተልን ኢንሱሊን ወደ አለመውሰድ ደረጃ ብንደርስ መልካም ነው እና ህክምናዎቹ እነዚህ ናቸው እንክብሎች በጣም በርካታ የሆኑ የእንክብል አይነቶች አሉ እንደ የጤና ሁኔታ እንደ ሰው የጤና የተለያየ የጤና ችግር ካለበት መወሰድ የማይችሉ መድሀኒቶች አሉ እነሱን ያው ከሀኪሞ ጋር ተማክረው እንዲሁም ደግሞ የተሰጦት እንክብል ለእርሶ የማይሰራ ከሆነ ሀኪሞ ጋር ሄደው ይሄ ነገር አላስተካከለውም ብሎ እንክብሉም ደግሞ እንዲቀየሩሎት ማድረግ ይቻላል ማለት ነው እንግዲህ ለዛሬ ቅድሜ ታይፕ ቱ ዳያቤቲስ ወይም ደግሞ አይነት ሁለት የስኳር በሽታ በሚል ርዕስ ተነጋግረናል አይነት ሁለት የስኳር በሽታ ምንድን ነው ምን ምንድናቸው ህክምናው ምንድን ነው ምልክቶች ውስጥ ምንድናቸው እነዚህን አይተናል በቂ የሆነ ትምህርትና መረጃ እንደወሰዳችሁበት ተስፋ አደርጋለሁኝ ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ቻናላችን ቤተሰብ ይሆኑ ቻናላችን ቤተሰብ ይሆናችሁ ደግሞ ይሄንን ትምህርት ለሰዎች በማጋራት ሁሉም ሰው ስለ ስኳር በሽታ በቂ ግንዛቤ እና በቂ እውቀት ኖሮት ራሱን እንዲያክምና እንዲያግዝ ይሁን ስላዳመጣችሁኝ በድጋሚ ያመሰግናለው በሚቀጥለው ቪዲዮ እስክንገናኝ ድረስ ቸርን ሰንብት ጤናችን በእጃችን